ዳባት ወደ ወቅን የሚያመልጥ አገር ሮጥኩሽ። እኛ ጌቶች ለኮለክነ ስንሄድ እነሱን አፈናቸው። አራት ቀን ግን በእግር ጉዞ ተጉያለሁ። የሚበሉት ሲያጡ ብስጭት። የተባበሩት መንግስታት ድርጅት የህፃናት መብቶች ስምምነትም ሆነ ሌሎች ህፃናት ተኮር ህጎች የሰው ልጅ በዚህ ዓለም ሲኖር መብቱ ሳይነካ በሰላም ውሎ እንዲገባ ነው። አንድ ሻንጣ ከኛ ልብሱ ከነምናምኑ ከነምናምኑ ተመንድም አባሉ ላይ ያሰቃዩ አሰንብተው የዛን ቀን ገላቸው። አንተም እንደታዘለ ነው የሞተች እንዳያዘው ልጅቱን በጭጥ መዝዩ አጥቤ ነው ተሻርጊ እንደገናናት ፊት የናት እየተላኩ ቆየ እየተላላት አሁን እንግዲህ ተቆመጠ። ህፃናትን እያዩ በሃና በ10 ኪሎ ሜትር ርቀት ላይ በመሳሪያ የተቃጠለ ሰፈር ማን ነው ይለኝ? እነሱ እኮ የገጠሙ ያሉት ከሴት ጋር ከሊጥ ጋር ከጨው ጋር ሁለቱ ባላንጣዎች በሚዋጉበት ጊዜ ይህንን የመጠበቅ ግዴታ አለባቸው። ባቲን ከቀበር ነው ዲያ እንደገና ወንድም የነዛው አድቁ ደሞ ማገኘ ነው። ግን እኔ ካለዋለች ሰድጋቸዋለሁ እንደ ዶራ ቀፊ በጣም ሲጨነፍብኝ እዛም በኋላ ሞተ። እናቴን አትግደላት እናቴን አትግደላት እያል ወደ ልጁ አፈው ሚዛ ዞረበት። አሁን ይሄን ኢቨንት እንደለዋለን ኢቨንቱን አይተዋል። ይሄ ቆይቶ ከአንድ ወር ከሁለት ወር ኋላም ይሆናል ጠባሳ። ለአምስት ደፍረዋት ራሷን አጠፋች። ከማህፀን ጀምሮ ነው የተደፈሩት ልጆቻችን። ከእኛ ላይ አድርገው ድሽቃ ብሬን እየተኮሱ አንዱ መብት የቀረ የለም። አሻንጉሊት ስሰጠው እማ እዚህ ያው አድርጊልኝ ይለኛል። ራሱ እንኳ ጥያት ማለት ነው ምልክቱ አለ። እነሱ ጨርቃ ይሻማሉ እኔን እቃ ይዛለሁ። ለእኔ በትልልቆቹ ህይወት ካየሁት ይልቅ በትንንሾቹ ያየሁት ነገር ልቦናን የሚሰብር አይነት ሁኔታ ነው። እግሮች ግን እኛን ፍሊፈጅ ነው የሚታገሉ። ልጆቻችንን ማከም ከሆኑ ካልቻል ይህን ችግር ወደ ኔክስት ጀኔሬሽን ማስተላለፋችን ቀር። ዶክተር ነው መሆኑ ዛሬም ዶክተር ነኝ ነገም ዶክተር ነኝ። አባቴ ተሰዋ ሲባል ይኸው አልዋሽም አልቅሻለሁ። ግን ባለክስም ለሀገሩ ነው የሞት አባቴ ዜማ ማሸነፍ እንደማይችሉ ያውቁታል። ሲጀመርም ኢትዮጵያ ሁሌ ታሸንፋለች።